ፀሐይ አውሮፕላን በቀዳሚነት ኢትዮጵያ ውስጥ የተከታተመች የመጀመሪያ አውሮፕላን ናት በ1929 ዓ.ም ምረት ነው ወደ ጣሊያን የመጣችው በምዕራቡ ዓለም ከኢትዮጵያ ከተወሰዱ ትላልቅ እና ወሳኝ ቅርሶች መካከል አንዷ ፀሐይ ናት ፀሐይ ውስጥ ቴክኖሎጂ አለ ፀሐይ ውስጥ ኢኖቬሽን አለ ፀሐይ ውስጥ የማደግ የመለወጥ አስፒሬሽን አለ ፀሀይ ኢትዮጵያ ውስጥ አውሮፕላን መገጣጠም አውሮፕላን መጠቀም ጀምረን ብዙ አመት እንኳ ሳንቆይ የተወሰደች ናት እንደዚህ አይነት ቅርሶች በሀገራችን ቢኖሩ ወጣቶቻችን ይበልጥ ለመፍጠር ለማሻሻል ያነሳሳቸው ነበር ለምሳሌ ይህ ሙዚየም መቶ አመቱ ነው ፀሀይ 88 አመቷ ነው እዚህ ሙዚየም ውስጥ ላለፉ መቶ አመታት የነበሩ ቴክኖሎጂዎች በመቀመጣቸው ምክንያት ከጊዜ ወደ ጊዜ እያሻሻሉ እያሳመሩ እያስዋቡ አሁን ያሉበት ደርሰዋል እኛ የነበረን ጅማሮ በአጭር በመቀጨቱ ምክንያት ለመፍጠር ለማደግ የነበረን ጉጉት በዚያው ልክ ተሰብሯል ማለት ነው የታክስ የመጠገኑ ሂደት እንግዲህ በአለም መድረክ እየታየ መጥቷል የኢትዮጵያ መደመጥ የኢትዮጵያን መሻት መገንዘብ ከኢትዮጵያ ጋር በስምምነት የሚሄዱ ፍላጎት እያደገ ሲመጣ በብዙ መስክ እንዳየ ነው ድል ሁሉ ፀሀይን በመመለስም እጅግ አስደማሚ የሆነ ውጤት ተገኝተዋል ለዚህም የጣሊያን ጠቅላይ ሚኒስትር በከፍተኛ ሚና ስለነበራቸው የተለየ አክብሮትና ምስጋና እንዲደርሳቸው ያስፈልጋል እንግዲህ ፕሮጀክት የጀመር ነው አመት ገደማ ነው ሲመጡ ፀሀይ የነበረችበት ሁኔታ ትንሽ የተጎዳ ስለነበረ ገንዘብ መድበው አድሰው መጀመሪያ ስመጣ የነበራትን ይዞታ ይዛለች አሁን ኢትዮጵያ ተመልሳ በሚገባት ክብርና ቦታ ላይ ትቀመጣለች የኢትዮጵያ አዲስ ትውልድ ከዚህ ቀደም አውሮፕላን መገጣጠምን መጠቀምን ኢትዮጵያ የጀመረችበት ጊዜ ትንሽ የቆየ መሆኑን ተገንዝበው ያን መጥን አዳዲስ ፈጠራ ለማድረግ ያነሳሳቸዋል ከጣሊያን እንግዲህ ትልቁ የመለስ ነው የአክሱም አውልት ነው ከአክሱም ቀጥሎ ትልቁ እና በጣም ወሳኝ የሚባለው የተመለሰው ቅርስ አሁን ፀሀይ ናት የአክሱም ረዘም ላለ ጊዜ በኢትዮጵያ ውስጥ የነበረ ና በኢትዮጵያውያን የተፈጠረ የሚባል አይነት ቅርስ ነው ይሄኛው ደግሞ ኢትዮጵያ ለቴክኖሎጂ ቅርበቷን ያሳየችበት ከባቡር ቀጥላ የጀመረችው ቴክኖሎጂ ወዲያው የጨነገፈ መልሶ ደማ የታሪክ ስብራቱ ተስተካክሎ መልሰን ወደ ሀገራችን የምንወስድበት እጅግ አስደማሚ የሆነ ቀን ነው ይህንን ነገር ማስፋት ያስፈልጋል አሁን ኢትዮጵያ በጣም በርካታ ቅርሶች በርካታ ሀብቶች በአለም ተበትነው አሏት ታሪካችንን መመለስ ስንችል ስብራቶቻችንን መጠገን ስንችል በዚያው ልክ የቱሪዝም ገቢያችን እየሰፋ እኛ ለመጎብኘት እኛ ለማወቅ የሚዋጉ ሀገራት እያደጉ ይመጣሉ የዛሬ 88 አመት ጻሃይ ስትመጣ አፍሪካ ውስጥ ነጻ የሚባል ሀገር አልነበረም በጣም ታላቅ ሂስቶሪካል ትርጉም ያላት ቅርስ ናት እችን ቅርስ ቦታው ላይ መመለስ እጅግ አስፈላጊ ይሆናል ከሁሉ በላይ ደግሞ አስደማሚ የሆነው የአድዋን መታሰቢያ እጅግ በገዘፈና ባማረ ሁኔታ በሰራንበትና ልናስመርቅ በምንዘጋጅበት ጊዜ ጸሀይ መመለሷ ታሪኩን ይበልጥ ያጎላውና ድርብድል ያደርገዋል ኢትዮጵያውያን እንኳን ደስ ያላችሁ ከዚህ ቀደም በኦክስፎርድ ዲክሽነሪ የረሀብ ምሳሌ የሆነች አገር ዛሬ ስንዴ ማምረት ምሳሌ ሆናለች ከዚህ ቀደም ቅርሶቿ የተወሰዱ አገር እና ቅርሶቿን አንድ በአንድ ማስመለስ ጀምራለች ክብሯን ማስመለስ ጀምራለች መደመጧን ማስመለስ ጀምራለች ይህ ለሁሉም ኢትዮጵያውያን የሚያኮራ ጉዳይ ነው የአንድ ፓርቲ የአንድ መንግስት የስራ ውጤት ሳይሆን የመላው ኢትዮጵያውያን የድምር ውጤትና ድል ተደርጎ ይወሰዳል እንኳን ደስ ያለል እንኳን ደስ ያላችሁ ይህንን ውድል ማስቀጠል ነው ስብራቶቻችን ይጠገን የኢትዮጵያን ታላቅነት እያጎላን ከወዳጆቻችን ጋ ያለንን ቅርብ እያጠናከርን በሄን ቁጥር ኢትዮጵያ ትክክለኛ ስፍራዋን ትይዛለች ዛሬ እጅግ አስደማሚ አስደሳች የብልጽግና ጉዞአችን መሰረት መጣያ መንገድ ማሳያ ኩነት ነው ለዚህም ፈጣሪያችን እጅግ አድርገን እናመሰግናለን የጣሊያን መንግስትን እናመሰግናለን የኢትዮጵያን ህዝብ ደግሞ እንኳን ደስ ያላችሁ ድሉ ይቀጥላል ማለት ፈልጋለሁ